አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች እንዲሁም ጓደኞች ሰላም ሰላም ብያችኋለሁ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ማለት ነው። ከስኳር ድንች የምታዩት ስኳር ድንች ነው። ልጬ በክቡ ቆርጬው ነው እና ከስኳር ድንች የምንሰራውን ኬክ አሰራር አብረና ያለን ማለት ነው። በጣም ምርጥ የሚጣፍ ተበልቶ የማይጠገብ ነው። እስኪ ሁላችሁም ይሄን ቪዲዮ ካያችሁ በኋላ በቤታችሁ ጀርሩ ስላችኋለሁ፣ ሞክሩት። በጣም አሪፍ ነው። ብዙ ነገር አያስፈልገውም። ብዙ ወጪ አይጠበቅባችሁም ብዙ ነገር ለማውጣት። እስኪ አብረን እንከታተል እና አሁን ይሄንን ስኳር ድንቹን አጥቤ እቀቅለዋለሁኝ ማለት ነው። ትንሽ እንዲበስል እቀቅለዋለሁኝ። አብረን እንከታተል።